ሰላም እንዴት ናችሁ? ዛሬ ማሳያችሁ የዶም ስትራክቸርን እንዴት ፕሮጀክታችሁ ላይ መስራት እንደምትችሉ ነው። ወደ ቪዲዮ የዶም ስትራክቸርን ለመስራት በመጀመሪያ ኤሌቬሽናችሁ ውስጥ ገብታችሁ አንደኛው ካራቱ አንዱ ኤሌቬሽናችሁ ውስጥ ገብታችሁ የዶሙን ሄቱን አጀስት ማድረግ ትችላላችሁ። በመቀጠል ሬፈረንስ ፕሌን መስራት አለባችሁ። ሬፈረንስ ፕሌን እሰራለሁ ማለት ነው። እዚህ ጋር ሪኔም እናደርገዋለን ዶም ብለው አርኪቴክቸር ውስጥ ትገባላችሁ። ኮምፖነንት ሚላለ ሞዴል ኢን ፕሌስ ውስጥ ትገቡ እንደዚህ አይነት ገጽ ይመጣላችኋል። ጄኔሪክ ሞዴል የሚል ውስጥ ትገባላችሁ ማለት ነው። ኦኬ ትሉታላችሁ። እዚህ ጋር ዶም ነው መስራት የፈለጋችሁ ስለዚህ ዶም ብላችሁ ሪኔም ታርጉታላችሁ። ዛን ኦኬ ከዛ እዚህ ጋር እንደምታዩት የተለያዩ ኦፕሽኖችን ያመጣላችኋል። ዶም ለመስራት የሚጠቅመን ሪቮልቭ ነው። ሪቮልቭን ትጫኑታላችሁ። እዚህ ጋር እንደምታዩት እንደዚህ አይነት ገጽ ያመጣላችኋል ማለት። ስለዚህ አሁን እዚህ ጋር እኔ ቀድም ሬፈረንስ ፕሌን ሰርች አለው ስለዚህ ኔም እለዋለሁ። እዚህ ጋር ሬፈረንስ ፕሌን ዶም ይላል። ኦኬ ከዛ እዚህ ጋር ምን ያስመርጣችኋል? ኤሊቬሽናችሁን በየትኛው ኤሊቬሽን ላይ በሚመቻችሁ ልስራ ይላል። ኤስ ቱ ኤስ ከሁለት አንዱ መምረጥ ትችላላችሁ ማለት ነው። ኦፕን ቪው ትሉታላችሁ። ከዛ እንደምታዩት እዚህ ጋር የተለያዩ ኦፕሽኖችን ይሰጠናል። ባውንደሪ ላይን የምንለው የዶሙን ሼፕ የምንሰራበት ነው። አክሲስ ላይን ደግሞ ዶሙ ሪቮልቭ የሚያደርግበት ነው። ባውንደሪ ላይኑ ስንገባ ደግሞ የተለያዩ ሼፖችን ድሮ ልናደርግ የሚያስችሉ ቱሎች አሉን። ላይን እና አርክን በመጠቀም ሰራለሁ። ቁመቱን እዚህ ጋር በ4 ሜትር ከዛ ራዲየሱን እዚህ ጋር በ4 ሰጣለሁ ማለት ነው። ዶማችንን እዚህ ጋር ማስተካከል እንችላለን። እንደዚህ ያረግን ሳይዙን ወደ ምን ፈልግ ማስተካከል እንችላለን ማለት ነው። ከዛ በመቀጠል አክሲስ ላይን እንሰራለታለን ሪቮልቭ ያደርግበትን ማለት ነው። ከዛ እንደምታዩት አሁን ሶሊድ ሆኖ ዶማችን መጥቷል ማለት ነው። ኢንቴሪየር መስራት ከፈለጋችሁ ግን ይሄኛው ሶሊድ ዶሙ መሃል ላይ መከፈት አለበት። ስለዚህ እሱን ለመስራት ራሱ ሴሌክት ታደርጉትና ኤዲት ሪቮልቭ ስትሉት ራሱ ኤዲት ሞድ ላይ ይመጣላችኋል። ከዛ ይሄንን ኦፍሴት ታደርጉታላችሁ ማለት ነው። አክሲስ ላይናችሁን ሴት ማድረግ አሁን ቮይዱን ፈጠርን ማለት ነው። የሰራነው ዶም ኤዲት ማድረግ ከፈለግን ራሱ ላይ ሴሌክት በማድረግ እዚህ ጋር አንግል ቪዚቢሊቲ ማቴሪያሉን እንደፈለግን አጀስት ማድረግ እንችላለን። ይሄንን ደግሞ የሰራነውን ሼፕ ሪቮልቭን ኤዲት ማድረግ ከፈለግን ኤዲት ሪቮልቭስ እንለው እሱስ ገብተን ኤዲት ማድረግ እንችላለን ማለት ነው። ከላይ ያሉ ኤሌመንቶችን ደግሞ ለመስራት ስዊፕ ቱል ነው የምንጠቀመው። ከዛ በፊት የዶሙን አንግል ግማሽ ማድረግ አለብን። ለምን? ምክንያቱም ስዊፕ ቱል ስንሰራ ፒክ ፓዝ ላይ እዚህ ጋር እንደምታዩት 3D ኤጅ ይፈልጋል ማለት ነው። ስለዚህ ፒክ 3D ኤጅ ለዋለው አንደኛውን ኤጅ ሴሌክት ሳደርግለት ሴሌክት ያደርጋል። ከዛ ፊኒሽ ሞድ እንለዋለን። እዚህ ጋር እንደምታዩት ኤዲት ፕሮፋይል አለ። ኤዲት ፕሮፋይል ትሉታላችሁ። ያኔ ደግሞ የተለያየ ኦፕሽኖችን ይሰጣችኋል። እዚህ ጋር ምን አይነት ሼፕ ነው መስራት የምትፈልጉት ነው? እኔ ሰርኩላር መስራት ነው የምፈልገው። ስለዚህ እዚህ ጋር መጥቼ ሰርኩላር ሼፕ ሰራለሁ ማለት ነው። ከዛ የዚችን ራዲየስ ታስተካክላላችሁ ማለት ነው። ከዛ ፊኒሽ ትሉታላችሁ። እንደምታዩት እንደዚህ አይነት ሼፕ ሰርቶልኛል፣ ሰርኩላር ሼፕ ሰርቶልኛል ማለት ነው። በመቀጠል ይሄንን ኤሌመንት በሰራነው ዶም ስትራክቸር ዙሪያ እንዲሆንልን ለማድረግ እያንዳንዱን ይሄንን ኤሌመንት ይዤ ኮፒ ማድረግ ጊዜ ገዳይ ስለሚሆን ፍሎር ፕላን ላይ እንገባለን። ሌቭል 1 ላይ እዚህ ጋር እንደምታዩት ኤሌመንቷን ሴሌክት እናደርጋለን። አሬይ ቱልስ በመግባት እዚህ ጋር ራዲያል አሬይን ሴሌክት እናደርጋለን። እዚህ ጋር ነምበሩን ሴት እናደርግለታለን። ላስት እንለዋለን። ፕሌስ ኦፍ ሮቴሽናችንን ሴንተር ላይ ማድረግ አለባችሁ። ከዛ ፈርስት ኢን ፖይንት እና ላስት ኢን ፖይንቱን እንሰጣለን ማለት ነው፣ የመጀመሪያውና የመጨረሻውን። ከዛ እዚህ ጋር እንደምታዩት ብዛቱን ማስተካከል ከፈለጋችሁ እድል ይሰጣችኋል። ሰራለን ማለት ነው። እንደምታዩት እዚህ ጋር ዶሙ ላይ በሙሉ ሰርቶልናል ማለት ነው። ከዛ እነዚህን ኤሌመንቶች ሙሉ ዶሙን እንዲከቡት ለማድረግ ደግሞ ራሱን ሴሌክት እናደርግና እዚህ ጋር እንደምታዩት እቺን ብሉ ፖይንቷን ሆልድ አድርገን ድራግ ማድረግ ነው ማለት ነው። ይሄንን ብዛቱን ማስተካከል ከፈለግን አንዱን ኤሌመንት ክሊክ በማድረግ እዚህ ጋር ማስተካከል እንችላለን ማለት ነው። አሁን 3D ላይ ሆነን ስናየው እንደምታዩት እነዚህ ኤሌመንቶች ተሰርተዋል ማለት ነው። አሁን የቀረን ዶሙን ማስተካከል ነው። ሴሌክት አድርገን እዚህ ጋር አንግሉን እናስተካክላለን። አሁን ተስተካክሏል ማለት ነው። ይሄንን ይመስላል። እዛ ይሄንን ዶም ማቴሪያል መስጠት እንችላለን። እዚህ ጋር ገብታችሁ ማቴሪያል ይላል ባይ ካታጎሪ የምትፈልጉትን ማቴሪያል መምረጥ ትችላላችሁ ማለት ነው።
የዶም አሰራር ይህንን ይመስላል። ፕሮጀክታችሁ ላይ አሁን ባሳያችሁ ሜተድ አፕላይ ማድረግ ትችላላችሁ። ጥያቄ ካላችሁ ወይም አስተያየት ካላችሁ ኮሜንት ላይ ጻፉልኝ። ላይክ ሰብስክራይብ ማድረግ እንዳትረሱ። እስከሚቀጥለው ቪዲዮ ሰላም ቆዩ።